በከተማ ያለው መሬት አሁን አይደለም ለግብርና የሚሆን ሰፊ እርሻ ቦታዎችን ለማግኘት ይቀርና ለመኖሪያ ቤት እንኳን ቦታ ማግኘት አስቸጋሪ ሆኗል። ታዲያ የከተማ ግብርናን እንዴት ነው ተግባራዊ ማድረግ የሚቻለው ሲባል በቦታ አጥቶት ምክንያት የመኖሪያ ቤት ችግርን ለመፍታት የተወጠነው ዘዴ እዚህም ይመጣል። የከተማ ግብርናን ለማዘመን አቀባዊ የእርሻ ቴክኖሎጂ በትንንሽ ቦታዎች ሳይንሳዊ በሆነ መንገድ በማልማት የመሬት ችግርን ፈቶ የምግብ ዋስትናን በማረጋገጥ በአንድ ድንጋይ ሁለት ወፍ ይመታል። የኢኖቬሽንና ቴክኖሎጂ ሚኒስቴርም ይህንን ቴክኖሎጂ ወደ ተግባር ለማስገባት የአሳ እርባታ፣ የአትክልትና ፍራፍሬ ማምረት የሚያስችል የምርምር ማዕከል ገንብቶ ለውጤት አብቅቷል። ዋነኛው ትኩረቱ በአነስተኛ ቦታ ላይ ብዛት ያለው ምርት ለማምረትና ሁሉም ተረፈ ምርት ደግሞ ለምርት ግብዓት እንዲሆን በማድረግ በቤተሰብ ደረጃ ሊሆን ይችላል፣ በተቋም ደረጃም ሊሆን ይችላል የምግብ ምርቶችን ማምረት እና አጠቃላይ እንደዚህ ያለ ነገር ሲስፋፋ ደግሞ በምግብ ምርት ራስን ለመቻል ላለው ሀገራዊ ቀደም በጣም ከፍተኛ አስተዋጽኦ ነው የሚያበረክተው። ይሄ ምርምር ማዕከል ከተለመደው አሳን ከሃይቅና ከኩሬ ውስጥ የማርባት ልምድ ወጥቶ በዚህ ትንሽ ቦታ አሳን ከማስፈልፈል አንስቶ እስከ እርባታ ድረስ ማራባት የሚያስችል ቴክኖሎጂን የሚያስተዋውቅ ነው። ውሃው አንዴ ከቧንቧ ውሃ በመጠቀምበት ጊዜ ክሎሪን እንዲወጣ ለአራት ሰዓት ላይ ካቆየን በኋላ አሳዎችን እናስገባለን። ዘንወስ ከአሳው የሚወጣ ቆሻሻ ላይ ስርኬት እያደረግን ማጣራት መቻል አለብን። ምክንያቱም ከአሳው የሚወጣ የአሞኒያ ቆሻሻ አለ። አሞኒያው ደግሞ ለአሳዎቹ ጤናቸው ላይ የመጉዳት እንትን ይችላል። ስለዚህ አሞኒያ ወደማይጎዳው ነገር ወደ ናይትሬትና ናይትራይት የመቀየር ስራዎች ላይ መስራት መቻል አለበት። ስለዚህ ጋር መታያቸው የማጣሪያ እንትኖች ናቸው። የአሳው ቆሻሻ እያጣሩ ተመልሶ ውሃ እንደገና ስርኬት ነው የሚያደርገው። ስለዚህ የሚባክን ውሃ አይኖርም ማለት ነው። ባለችው ውሃ ብቻ እያጣራን አሳዎች ምናምንበት ዘዴ ነው የሚሆነው ማለት ነው። ስለዚህ ለአሳዎች እርባታ የሚያስፈልገው ጫጩት በዚህኛው ማዕከል ላይ የማስፈልፍ ስራዎች እንሰራለን። ለአሳዎች የሚያስፈልገው ምግብ ደግሞ በዛኛው ማሽኖች ላይ አሳ ፎርሜት እያደረግን እያስመረትን ለአሳዎች ምግብ እንዲሆን እናደርጋለን ማለት ነው። ቴክኖሎጂ ቦታን ብቻ አይደለም የሚቆጥበው፣ ጊዜና ጉልበትንም በመቆጠብ በአጭር ጊዜ ውስጥ ምርታማ የሚያደርግም ነው። ወደ 180 ካሬ ሜትር ነው። ስለዚህ እስከ 20 ኪሎ አሳ እናመርታለን። አዘሴንት ነው እስከ 60 ቶን የሚሆኑ እስከ 60 ኪሎ የሚሆኑ አትክልትና ፍራፍሬ በዚህኛው የቨርቲካል ፋርሚንግ ሲስተም የማምረት እድል ይሰጠናል ማለት ነው። አመት ሙሉ ለማምረት እንችላለን። ክረምትም ቢሆን እንደምታዩት ለምሳሌ ቲማቲም ውጭ ማምረት አይቻልም እሳት ላይ። እዚህ ጋር ግን አመት ሙሉ ማምረት እንችላለን። ስለዚህ አትክልቶቹ ከዚህ ቆንጆ የሚፈልገው ማዳበሪያና ንጥረ ነገር ስለሚያገኙ ከሚፈልገው እስከ 30% ቅናሽ አለው። ለምሳሌ በሶስት ወር ከሆነ የሚደርሰት የነበረባቸው በኖርማል ውጭ ላይ ምናመርተው እዚህ ጋር በሁለት ወር ላይ የሚደርስበት ትሮች አሉ። ሰላጣ በ28 ቀናት ላይ ለገበያ ይደርሳል ማለት ነው። ቲማቲም በሁለት ወር ተኩል ለገበያ ይደርሳል። እነዚህ አትክልትና ፍራፍሬዎች የሰላጣና ቆስጣም አይምን ቆስጣና ጎመን እንደዚህ በሁለት ወር ላይ ለገበያ ይደርሳሉ ማለት ነው። በመሬትና በቤት እጦት ምክንያት ኑሯቸውን ሽቅ በጋራ መኖሪያ ቤቶች ያደረጉ በርካታ የማህበረሰብ ክፍሎችም ይህንን ቴክኖሎጂ በመጠቀም ከራሳቸው አልፈው ለገበያ ጭምር በማቅረብም ተጠቃሚ መሆን ይችላሉ። አንዳንድ ቦታ ደግሞ የጋራ መኖሪያ አካባቢ አይተን ከሆነ ሪዘርቭ የተደረጉ ስፔሶች አሉ። ለጋራ መኖሪያ ተብለው ሪዘርቭ የተደረጉ ግን ብዙ ጥቅም ላይ ያልዋሉ አካባቢዎች ስላሉ ሁሉም በየአካባቢው ለአካባቢው ህብረተሰብ የሚሆንን ምርት በማምረት በእንደነዚህ ያሉ ቴክኖሎጂዎች በመታገዝ በማምረት የቤቱን ፍጆታ እንዲሸፍን ከዛ በላይም ግን ወደ ገበያ በማውጣትም የተለያዩ የስራ እድል መፍጠሪያ መስኮች ሊሆን ይችላል። ይህ እንዲሆንም ሚኒስቴር መስሪያ ቤቱ ቴክኖሎጂውን የማስተዋወቅና የተለያዩ ስልጠናዎችን የመስጠት ስራም እንደሚሰራ ገልጸዋል። ቴክኖሎጂ እንዴት ምርትና ምርታማነትን ማሳደግ ይችላል የሚለውን ነገር ከጥናት ጀምሮ ሰርቶ ማሳያዎችን በማዘጋጀት ያ ሰርቶ ማሳያዎች ደግሞ ለሚመለከታቸው ባለድርሻ አካላት ተደራሽ እንዲሆን በማድረግ እነዛ ባለድርሻ አካላት ደግሞ በማስፋፋት ወደ ተጠቃሚዎች የበለጠ እንዲያደርሱት ማድረግ ነው። ስለዚህ በዚህ ምክንያት ይሄ ሰርቶ ማሳያና ሌሎችም በተለያየ መስክ የምንሰራቸው ሰርቶ ማሳያዎች እንደተጠናቀቁ ባለድርሻዎቻችንን እናስጎበኛቸዋለን። እንዴት አድርገው ይህን ነገር ወደ ስኬል እንደሚያደርጉትም አስፈላጊ የሆነ የቴክኒክ ድጋፍ እናደርግላቸዋለን። ቴክኖሎጂውን የጎበኙ ከክልሎች የተውጣጡ የኢኖቬሽንና የቴክኖሎጂ ባለሙያዎችም ቴክኖሎጂውን በመጠቀም በክልሉ የስራ እድል ፈጠራና የከተማ ግብርናን ለማሳደግ እንደሚሰሩ ገልጸዋል። ይህንን ቴክኖሎጂ ወደኛ አምጥተን ለወጣቱና ለሴቶች የስራ እድል ፈጠራ እንዲጠቀሙበትና ተጠቃሚ የሚሆኑበትን እንዲሁም ደግሞ ክልላችንን በእንዲህ አይነት እዚያው ላይ አትክልትና ፍራፍሬን በማምረት የአሳ እርባታን ደግሞ የበለጠ በማዘመን
ተጠቃሚ የምንሆንበትን እድል ይፈጠራሉ ያስባለ። እኛም ስንሄድ በተለይ በስራ ድን ፈጠራ ላይ የተሰማራ ኃላፊነት ያለው ተቋም አለ፣ እርሻ ላይ ኃላፊነት ያለው ተቋም አለ። እኛ ደግሞ ቴክኖሎጂውን በመጠቀም በጣም በትንሽ ቦታ ላይ ውጤታማ ምስራት መስራት እንደሚችሉ አይተናል። ሶ እነዚህ ባለድርሻ የሚባሉ ተቋማት በጋራ ተኩኖ ወደ ውጤት የምንቀይርበት ሁኔታ እንደ አሳይመንት ወስደን ከሚመለከታቸው የከተማ ምላይ ካለ በክልል ደረጃም ካሉ ተቋማት ጋር እናበባለን።